بلاتينا بقال لي متاعشو لأمست عمت ياكل لج مولد تفلق عليك لج مولد على شالج مولد بال شالج بات جيزة ودك زيابر سوق عمت أشنا قوائله على سلي لينيم ماله إنت أنسو على سلي لينيم جن سوق عليا وتأي على آمين بيوس دالو عليك آمين بيوس سركون بمياس قرمونه تا آمين كالكو بوالا ترك جزء سمنتور مولاو سمنتور سي مولاو دكتور وش قال لمر مراسي هيد نزي علوني ثافنا عليك بوالا لي تموت عليك من ولد أتجلم سلزا أوبراسيون النادرجش علوني أوبراسيون النادرجش سلوني إني بقالي متاش ليجينات أوبراسيون على أسدرجم إخزيابر يفلقون يادرج علكوني دكتور وش إم بي بي يهير كوني بمياس قرمونه تا إخزيابير بهاوار أو يتناجروك التفس إمو ليجيتوا مال موتة جم يهوا بهي وثال لك يا لشرو لقيت أستير السيالو سويا جبه جبا إيش كوي قرمي يسوع تانا آمين أنتو كشر سالكو إنديت نش إخزيابير مسكين ليلا لجالش يسوع بشانات إيش بيتشانات مجمريا اللي جانب برم أم مستعمل تما كل جالو اللي رنم كذا زيت كذي ت زيت نيجت أو قتها اللي جستين يال كذا لقواي أنت يس ألق اللي جتول دالا تولي جمتفل قط ستلون آمين الكوتنا زارة ما هون اللين كذي جمره بقى اللي جارجيش جالو بيه كذي بس يوتا وتيش بيت كذا ور جمره بقى أرجس كوت أرج لقيت هاستي أجاب شو قيت هاس مي بارك አረግጂ 8 ወር ሲሆን ክትትል ያለበት ጣቢያ ሲሄድ አራይሳኗ ታፍን አለች በፕራሶን ነው የምትወልጂ ብሎ ሪፈር ተጽፎ ወደ ሆስፒታል ላኩ አሃ በቃል የመጣ በቃል ዳ ይጠፋም እኔ ደሞ አልኩትና ሆስፒታል ሄድኩና ሲገባ በፕራሶን ወለጂ አሉ ለላ አማራጭ ምንም የለም ከአንድ ሰዓት በኋላ አይሳኗ ትሞታለች በፕራሶን ካልወለድሽ አሉ አይ አልወልድም አማራጭማ ብዙ ነው ያለኝ ብዬ كنسو يج وات الله والكوت اي اي تعلم لي واتش لليجش بيرميشن نو متوچو قالو اببهچ اوستال افرم الله حمتو باس سرطات نو مفرماچو والكوات هللويا يسوع يادنال اندزا يالكوت مكنيات سلالنيو بقال سلامطات اندما تفا اوقي نو بقال يمتا دمو بقال دايتفا يسوع يادنال እንደዛ አልኩትና 12 ዶክተር ነው እነን ምመርምራይ እነት ብናገራቹ ማለት ነው 12 ዶክተሩ እነን ያያል ታፕናለች አንድ ሰዓት ነው ያለው ትሞታለች ኦፕራሲዮን ይሁን ይስላ አይ አልሆንም በቃል የመጣ እግዚአብሔር አያጠፋም ብዬ ሐምሌ 8 ካበበች ወሳለ በአርብ ቀን ወጣው እቤት መጣው ፐርመን ከባለቤቴ ጋር ወጣን እቤት ከመጣው በኋላ ቅዳሜ ውለን ይሁድ እዚ ቸርች መጣው ከመጣው በኋላ ሐምሌ 10 እዚ ቸርች መጥቼ ነብዩ ኢየስአለ ውስጥ ገባ በማል ላይ ተቀመጥኩ ጨበጠኝና በሰላም ነው የምትገላግዩ አለ ለጌታስ ደስ ያለው ሰው ያጨብጨብ ሃሌሉያ ምን አለሽ በሰላም ነው የምትገላግዩ አለ ሌላ ቃል አልነገረኝም በቃ ሆነልኝ ብዬ እየተደሰትኩ ወደ ቤት ሄድኩት ለጌታስ ያጨብጨቡ ኢየሱስ ጌታ ነው ስንት ዶክተሮች ነው ቼክ 12 ዶክተር ነው እነን ምመረምረ ኢየሱስ ጌታ ነው 12 ዶክተር በአንድ ጌታ ኢየሱስ ጌታ ነው 12 ዶክተሮች አይሆኑም ሲሉ የተቀባው እንደዚህ አለ ሰላም ተወልጃለሽ አሜን ኢየሱስ ጌታ ነው እግዚአብሔር የሚሰራበት እግዚአብሔር ሰው ሰላም ተወልጃለሽ አላት ከ12 ዶክተር አሜን ብላ ሄደች ይሄው ይዛ መጣች ሃሌሉያ ጌታ ስሙ ይባረክ ከዛ ሄድኩት አንድ ወር ከ10 ቀን ላይ ተቀመጥኩት ያለ ምርመራ ያለ ዶክተር በሱቃል ብቻ 8 ወር ነው አኪም ቤት ሄድኩት በፕራሶን ወለጃሉ 9 ወር ከ10 ቀን በ20 ደቂቃ ምጥ ወለድኩት ለጌታ ክብር ሁሉም ሰው ቆሞስ እንልታች ሰማከስ በላይ ላተ የሆነ አምልኮ ላተ የሆነ መስካና ላተ የሆነ አምልኮ ላተ የሆነ መስካና ይከፋልና ጌታዬ ይከፋልና ይከፋልና ኢየሱስ ይከፋልና ይከፋልና ጌታዬ ይከፋልና ይከፋልና ኢየሱስ ይከፋልና በቸራና ውሃ ብቻ
ሰዎች ይኖራል በሰዎች ምድር ላይ ላይ ያኔ ለፔም ያፈው የሚያፈው ያንተን ክብር ሳይ ባንቸራናው ሃ ብቻ ሰዎች ይኖራል በሰዎች ምድር ላይ ላይ ያኔ ለፔም ያፈው የሚያፈው እልልታች ሰማ ላንተ የሆነ አምልኮ ላንተ የሆነ ምስጋና ላንተ የሆነ አምልኮ እልልታይ ይከባለና ኢየሱስ ይከባለና ስም ጋሻዬና እልላዬ ሆኖልኛል ጌታ በዘመኔ ሳልሰጋ ኖራለሁ ብትያፎ በሃያሉ ክንድ ተደግፎ ስም ጋሻዬና እልላዬ ሆኖልኛል ጌታ በዘመኔ ሳልሰጋ ኖራለሁ ብትያፎ በሃያሉ ክንድ ተደግፎ እክብ አንተ ብቻ ለለሃጃ ንገስ ንገስ አንተ ብቻ ለለሃጃ አታማቸ ቤት ተመቸኝ አታማቸ ጉያ ተመቸ አልመለስም ወደፋ የግብፅ ሽንኩርት ላልበላ አልኪዳን ገባው ለራስ አመልክሃለሁ ኢየሱስ አልመለስም ወደፋ የግብፅ ሽንኩርት ላልበላ አልኪዳን ገባው ለራስ አመልክሃለሁ ኢየሱስ አታመቸ ጉያ ተመቸ ሃሌሉያ አሜን በቃል የመጣ በቀልድ ያልሽ አይጠፋም በቃል የመጣ በቃልድ አይጠፋም እኔ በህይወት ዘመኔ ስላየው ሃሌሉያ ኢየሱስ ጌታ ነው ጌታ ይባረክ እሰይ አሜን ለካ ጌታ ይሰራል ይሰራል ልጅ ያጣችሁ የምስራች አሜን ዘመን ይመጣል አሜን ጊዜ ይመጣል ይመጣል እናንተም ትወልዳላችሁ አሜን የዛሬ አመት ወንድ ልጅ ትፈልጋለሽ ይሁንልኝ ወንድ ልጅ ሃሌሉያ ትፈልጋለሽ አው ቀበላለሁ ውጭ ሀገር እዳለሁ ብዬ ነበር አሰብኩት ይቅር እንደ የምን ውጭ ነው አንቺ ውጭ አትሄጂም ባለቤት በህይወት አለ አይደለም እንዴ አለ በቀሱ የምስራበቂ ነው እዚህ አለ አሁን አለ አድማስ ማነስ ነው አድማሱ አድማሱ ለጌታ ክብር ሲደሰለው እኔ አመልክሃለሁ በደስታ ዛሬም ክብርልኝ የኔ ጌታ ዛሬም ክብርልኝ የኔ ጌታ እሻከመን ወሰድከው አበሳዬ አስረስተኸኛል መከራዬ አስረስተኸኛል መከራዬ የልቤ ማረፊያ ነህ የማምለጫ አለቴ እኮራብሃለሁ ኢየሱስ መድኃኒቴ የልቤ ማረፊያ ነህ የማምለጫ አለቴ እኮራብሃለሁ ፓስፖርትሽ እዚህ አለ? ፓስፖርትሽ ፓስፖርት እዚህ አለ? ፓስፖርት አላወጣም ጋር አላወጣሽም? አዎ ገና ለምን አስበሽ ነበር? አረብ ሀገር አትሄጂም? ለድማስ ምን ደህና ጌታ ይባረክ እንግዲህ ልጅ ሞልት ጀምረሃል የዛሬ አመት ሌላ ወንድ ልጅ አሜን እግዚአብሔር አቅም ይሆንልሃል አሜን እጅ ዘርጋ እስኪ ከዚህ በኋላ በስም ከዚህ በኋላ ሊስትሪ ስራ እየሰራሁ ምን ነው የምሰራው ሊስትሪ ምትሰራው ሊስትሪ ለጌታ ስትደስ ያለው እልልታ ጭብጨባ ክብር የልቤ ልቤ ላውራ ውስኪ ለናከ ጌታ አረገልኝ አለኝ ብዙ ምነከ እሷ አረገልኝ አለኝ ብዙ ምነከ
أنا ما أيدلم كراسي